أنا استلني أرسل دروج سمي سامسون تقلي بالال يمسك أنا وردا يهتمون قبله ينسات رباطة بالمو يعني زاري إنجدي يمن مارو سلة وتتلاموش أم مجاجب سيون إنجدي بقبله أчин بوتتلاموش ميتوك وتأرسل دروج محل عندونوت مرق الحسين بيتنهدنا سلة وتتلاموش أم مجاجب عندي تندهونا بس نسرات يساتشون تمكرو النوستالن سنوست من دنو يوتا تلاموش أم مغاقا بس نسرات بالما مغاباتشن يوتا تلاموش مرتنا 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 لاي كباد يمك أدسوني تاي تايال كزين بتيازا يوتا تلاموش يبام مغاقا بشغر يتقينو هنيتا يميتا وكبت هنيتا بزيم يالتاق باوجي بسافي يوميات أبد هني تصل على الأرض صدره يساتشون تمكرو يمن نوستيونا الإنجلي استي النكتة شامولي عندنا سلامنا زاري سفر أغنيو سلامنا سرارفنا أنا ملا زاري من يسرانو زاري او يكبتوشي او تتلاموش مقبي جاولا نو اندوم نندوم زاري متاوت سلو تت شام مقاقب استي يان تتمكرو لليلوش لما صفاتنو استي زاري اندي تندمت مقب تاساي ينجل اندو عارفنو تروس احمد تهل او نبابل عباس اسلو انا اش اش معرفة بيسكي بيسكي እንግዲህ ሙሉ ተመክሮ ሆነ እስቲ በደንብ አርግለጽልኝ እና እንደው ከመግባታችን በፊት ቁጭ ብለን ትንሽ እንማማር በጣም በል አንተ ደግሞ ወደዚህ አቅርብና ዝም ያው እንደ ቤተሰብ ምንም አይነት ጉልበት ሳይባክን እሷም አንተም ተባብራችሁ የምትሰሩት ነገር በጣም ደስ የሚል ነገር ነው በጣም ጥሩ ነው እንግዲህ አሁን በዚህ ወር ደረቃማ ወቅት ነው ከዚህ በፊት እንደ አይነት ጥብሳር አይገኝም ነበር ደረቅ ጭድ ብቻ ነበር የምትመገቡት ወይንም ድርቆሽ ብቻ ነበር የምትመገቡት ነገር በዚህ ሰዓት ውሃ ጠጥታችሁ እርጥብሳር ማግኘት በጣም ከባድ ነገር ነው ስለዚህ እስቲ የበፊት ያመጋገባችሁ ሁኔታ من نبر منس قدات نبرو يهن نگر باج رستي بتاسر الدنيا يميل نگر نو كذاب في تنبرو انگدي ياو دم تاكو من مقبات شو عم مقاقبات شو لاي چگر نبرا مولو مولو من ستا شو درق با درق نبر قلبا عقدا يمسا سلوت نبر من مقبو مكنياتوم اندازي عينة تكنولوجي عالقبان من نبر مسنو عن التقام من نبر اهون كذاب وعلاقين ياو مسنوم يتتكامن فورش كام يبيرا ترفا مرتوش انا متن منوش من عمل يتتكامن هون بتعم لو تعم هونو الكبتوشو يا اول مسالي عند تعالى ميلان متن باقوا ويا غنيش بك ان اسر مستو عالان عم مستتا غنيالش متن بس زانا كل الگتا اللات بزي ساعت عارف نو كبفيتو አሁን ለውጣማ ሆነን አልሰ ከዛ በፊት በሚመገቡት አመጋገብ ደረቅ ሳር በሚበሉበት ሰዓት ጤንነታቸው ራሱ የተጠበቀል ነበርምና አሁን ግን ቴክኖሎጂ ከመጣ በኋላ በጣም ጥሩ ነውና ከዛ በፊት የሚሰጡት ወተት ራሱ በጣም ዝቅተኛ ነበር አሁን ግን በሚነጠቀማቸው ቴክኖሎጂ ተተነሳ ጥሩ ውጤታማነን በይ ነው ማስበው እንግዲህ ሙሌ ማረፊያ አይገለጻችሁት ነገር በጣም በጣም በሚገርም ሁኔታ ገልጻችሁታል ሳይንሱን ይሄ ማለት ምናክል ውቀታችሁ ይዳብረ ስለወተትላም አመጋገብ ምናክል ውቀት እንዳላችሁ የምረዳበት ነገር ነው ያለው በጣም ጥሩ ነው እንግዲህ አንዳንድ አርሶ አደሮች ላይ እዚህ ወረዳችንም ላይ ቀበሌያችንም ላይ ስናይ ይሄ ውቀት ባለመኖሩ ሁሉ ነገር ጓሮ ላይ ሳሩ ይያለ ጓሮ ላይ ጭዱ ይያለ ይሄንን አመጋገብ ባለመከታለቻው ምናክል ምርት ያጣሉ እንደገና ደግሞ የከብቶቹ ጤንነት እህቴ ገልጸዋለች የወተቶቹ የላሞቹ ጤንነት ምናክል በአመጋገብ ጉለት የሚሞቱ ላሞች እንዳሉ የሚታይበት ሁኔታ ነው ያለው ይሄ እናንተ
በመግለጻችሁ በጣም የሚገርም ነው። ስለዚህ ሌላው ማርሶ አደር በእናንተ ልክ እንዲሆን እናንተም አካባቢያችሁ ልማት ውድናችሁ ላይ ያሉትን ሰዎች ተሞክሮ እንዲወስዱ እናንተም ጥረት መኖር አለበት የኛም ጥረት መኖር አለበት በደንብ አርገን ስራው መስራት መቻል አለበት። ስለዚህ ያመጋገብ ሁኔታ ስለአመጋገቡ ስለወተት ለማመጋገብ የገለጻችሁት ነገር በጣም በእውነት በጣም ደስ የሚል ነገር ነው። እስቲ አሁን ቀጣይ ምን ሄደው ወደ አመጋገቡ በስንትጅ እንዴት እንደሆነ ንጥጥሩ መታረጉት እንዴት እንደሆነ ታሳዩኛላችሁ። አዎ እንግዲህ ሳሚ አሁን ከብቶቹ ከታለቡ በኋላ አንድ እጅ እርጥም መኖና ሶስት እጅ ድርቆሽ እና የመሳሰሉት ጭዶች ስንዴ ገለባ ምናምን እንሰጣለን እና ይበልጥ ደግሞ ለወተት በጣም ወሳኝ የሚባሉ ምጥን መኖዎች አሉ ላሳየና እና ሳሚ ይሄ ደግሞ የወተት ምጥን መኖ ይባላል ሱፐር ይባላል እና ይሄ ደግሞ ፍርሽካ ነው። እሺ ሙሌ እንዳለው ይሄንን መጠቀም ከጀመረን በኋላ ይሄን ምጥን ጥሩ ወተት እናገኛለን እና ደሞ ሙሌ ረሳው ነገር ዋና ውሃ መጠቀም እንዳለባቸው ወተት ላሞች ይሄን ነበር ረሳው እና እኛም ደሞ እንሰጣቸዋለን የወተት ላሞችን ውሃ እየሰጠን ነው እኛ እና ውሃ ማጣት የለባቸውም። እሺ እንግዲህ ማረፊያና ሙልቀን የገለጹት የወተት ላሞች አመጋገብ በጣም በጥሩ ሁኔታ የተገለጸ ነው። አንድ እጅ እርጥብ ሳር ሶስት እጅ ደረቅ መኖ ወይንም ጭድና ድርቆሽ ደባልቀው ጧጧት የሚመገበው ነገር ለወተት ላም የሚበረታታ ጥሩ የሚባል ያመጋገብ ቀመር ነው። እንግዲህ ሌላው ማርሶ አደር በዚሁ መልኩ መመገብ አለበት። የተወሰነ እርጥብ ሳር በመስኖ ያለማ ደረቃማ ወቅት ላይ መመገብ አለበት የሚለው ነገር ምናበረታታው ነገር ነው። ሌላው ማርሶ አደር ይሄንን ማስፋት አለብን የሚል ነው። ሌላው ደግሞ ምጥን መኖ 10 ሊትር ምትታለብላም በቀን 5 ኪሎ ምጥን መኖ መመገብ ግዴታም ነው። ምርትና ምርታማነትን እንጨምራለን ብለን ካሰብን ይሄ መሆን አለበት። ሌላው ደግሞ የቢራ ተረፈ ምርትና በተመሳሳይ የዱቄት ፋብሪካ ተረፈ ምርት ፍርሽካ የምንለው ያንንም በተመሳሳይ ከሌሎች ከምጥን መኖች ጋር እየደባለቅን ምንመገብ ከሆነ ምርትና ምርታማነታችን የወተት ምርት እድገት ለማምጣት ወሳኝ ነው። ከዚህም ደግሞ በተለየ የወተት ላሞችን ጤንነትንም ለመጠበቅ ለጤናቸውም ጭምር ወሳኝ ነገር ነው። ምጥን መኖ ሳንመግብ የወተት ላምን ምናልብ ከሆነ ላሚቷ ብዙ የአለባ ወቅት አይኖራትም፣ እንደገና ደግሞ የጤንነት ሁኔታዋም ደግሞ ትጎዳለች። መጨረሻው ጥሩ ስለማይሆን ምጥን መኖን መመገብ ለወተት ላም ጤንነትና ለወተት ምርታማነት ወሳኝ ነው የሚለው ነገር እነሱም አቅርበውታል። እኛም እንደ ሳይንሱ ይህንን ነው የምንለው። አርሶ አደሩ የነሱን ተሞክሮ ማስፋትና መጠቀም አለበት የሚል ነገር ነው እኔ የምለው። እስቲ ቀጣይ ደግሞ እንዴት አድርገው በተግባር እንደሚመግቧቸው እና ይሆናል እስኪ በተግባር አሳዩን። ይህ በተግባር ሳሉ እንስታቸው ሽያ በጣም ጥሩ። እንግዲህ ይሄ ነው የተፈለገው። ከብቶቻችን ይመስላሉ። እቺላም ደግሞ ያው የቤቱ አለች ምትባለው ነች። በቀን 26 ሊትር አላት እቺ። እኔ ደግሞ ከድርቆሽ በኋላም ይሰጣቸው እዚህ ጋር የተዘጋጀ የቢራ ጭማቂ ምርት ተረፈ ምርት ጭማቂ አለ እና በውስጡ ፍርሽካ አለ እና መኑ ምጥን መኑ አለ እና ከዛ በኋላ ይሄ ነው የሚሰጣቸው። ሙሌ በጣም ጥሩ። እዚህ ውስጥ ምጥን መኖ የፍርሽካና የቢራ ተረፈ ምርት አንድ ላይ ቀላቅለ ያዘጋጀው ነው። እስቲ ይሄኛውን የምትሰጣቸው ምን ጊዜ ነው? ይሄ በቃ ከታለቡ በኋላ ያው እንትን ይሰጣቸዋል። ድርቆሽ አለ። ከድርቆሽ በኋላ እንሰጣቸዋለን። ይሄ ከዚህ ጋር አንስተ ለላሚቷ አንስተ ትሰጣታለህ። ላሚቷ ከታለበች በኋላ እርጥብ ሳርና ድርቆሽና የሰብል ተረፈ ምርት ተደባልቆ ተሰጥቷታል። ከዛ በመቀጠል ደግሞ
የፋብሪካ ተረፈ ምርትና ምጥን መኖ ተደባልቆ 13 ኪሎ ግራም ምጥን መኖ ተበጥብጦ ተሰጥቷታል። እቺላም 13 ኪሎ ግራም የተሰጣት ዝም ብሎ አይደለም፣ ያው ወተት 26 ሊትር ወተት ስለምትሰጥ ነው። አዎ ለጤንነቷም ጥሩ ነው በጣም ጎበዞች። ስለዚህ ያካባቢው አርሶ አደር በእናንተ መልኩ እየመገበ ስላልሆነ ሌላውም አርሶ አደር እንዲማር እናንተም ባለሙያውም እኛም ጭምር ትኩረት አድርገን መስራት አለብን እዚህ ላይ። ከዛ ደግሞ ብዙ አርሶ አደሮች ወተት ላም እንሰራለን ይሉና በአመጋገብ ችግር በበሽታ እንትን እየከሰሩና እየሞተባቸውም ያሉ አሉ። ስለዚህ ሌሎቹም ላይ ይህንን የማስተማር ስራ እናንተም መስራት አለባችሁ፣ እኛም እንሰራለን፣ በርቱ ነው እኛ የምንለው። ዛሬ በመምጣት ደስ ብሎናል። ስለ ከብቶቻችንም ስላየህልን አመጋገባችንም ስላየህልን በጣም ደስ ብሎናል እና ስለመጣህ ደግሞ እናመሰግናለን። እና ስራችን ይህ ይመስላል እና አንተ ከመጣ በኋላ ደግሞ ይበልጥ ሞራን አግኝተን እንሰራለን ከዚህ በኋላ። አሁን ደግሞ ያው የከብቶቹ ምሳ ሰዓት ስለደረሰብን ልንሰጥ ነው እና ቻው፣ እናመሰግናለን። እሺ፣ እናመሰግናለን እኛ። እንደምናችሁ አርሶ አደሮች፣ እንግዲህ እስካሁን ስለ ወተት ላም አመጋገብ ከአርሶ አደር ሙልቀን ሁሴን ጋር የነበረን ቆይታ በጣም ሆነ እንደተከታተላችሁ ተስፋ አደርጋለሁ። ስለዚህ የወተት ላም አመጋገብ መጀመሪያ ላሚቷ ከታለበች በኋላ ጧት ላይ የተወሰነ እርጥብ መኖ እና የሰብል ተረፈ ምርትና ድርቆሽን በመደባለቅ ማለትም አንድ እጅ እርጥብ መኖ ሶስት እጅ ድርቆሽና የሰብል ተረፈ ምርት አንድ ላይ በመቀላቀል ለላሞቹ እንሰጣለን ማለት ነው። ለላሞቹ ስንሰጥ እንደ ላሞቹ አሁንም እንደ ላሞቹ እናደርጋለን። ምርት አሰጣጥ 26 ሊትር የሚሰጥ 10 ሊትር የሚሰጥ 15 ሊትር የሚሰጥ ላሞች ለሁላቸውም በምርታቸው አሰጣጥ ሁኔታ እናደርጋለን። ከዛ ደግሞ በመቀጠል በጣም ትኩረት ልናደርግ የሚገባው ምጥን መኖ ወይንም ፕሮቲን የሚባል ንጥረ ነገር ያለው ምጥን መኖ ስንሰጥ ተመጣጣኝ ገዝተን የምናመጣው መኖ ስንሰጥ ከምትሰጠው ምርት ግማሹን ምጥን መኖ እንሰጣለን ማለት ነው። ከምጥን መኖ ጋር አያይዘን እንደተመለከታችሁት አርሶ አደሩ ጋር የቢራ ተረፈ ምርትና የዱቄት ፋብሪካ ተረፈ ምርት ወይንም ፉርሽካን ጨምረን አንድ ላይ በማዋሃድ በመበጥበጥ የምንሰጥበት ሁኔታ ነው። በዛ ሰዓት ስንሰጥ ለምሳሌ አምስት ላሞች ቢኖሩን የአምስቱም ላም አንድ ላይ በባልዲ አስገብተን ሳምንበጠብጠው የየላሙ ከምርት መጠን ጋር የተያያዘ ስለሆነ በዚህ መልክ በየባልዲ የምንሰጠው ከምርታቸው አሰጣጥ ጋር ስለሆነ ለአንዱ እላፊ ልንሰጠው ስለምንችል ለየላሞቹ ለየብቻ ነው የሚበጠበጥላቸው ማለት ነው እንዳየ ነው። ስለዚህ ሁሉም አርሶ አደር ይህንን ተከትሎ የወተት ምርቱን ማሳደግ አለበት። የወተት ላሞቹን ጤንነት መጠበቅ መቻል አለበት። ስለዚህ በአሁኑ መልኩ በአርሶ አደሩ ቤት ባየነው መሰረት የምንሰራ ከሆነ ሁላችንም የወተት ምርታችን ከፍተኛ ይሆናል ማለት ነው። ስለዚህ ባየነው መሰረት እንድንሰራ ሁላችንም ለራሳችን ቃል መግባት አለብን። እንዳንከስር የቤተሰባችንንም ጤንነት ለመጠበቅ ወተት ስለሚያስፈልግ ሁሉም ሰው በዚህ መልኩ ስራውን መስራት አለበት ማለት ነው። እንግዲህ ይህንን ተሞክሮ በአግባቡ ስለተከታተላችሁ አመሰግናለሁ። መልካም ቆይታ።